ሶስት ነው ፕላስቲክ ሊሚት ሊኩዊድ ሊሚት እና ሽሪንኬጅ ሊሚት ስለዚህ ሽሪንኬጅ ሊሚት አሁን አንሰራ ሁለቱን ግን ስለሰራን አሰራሩ አይታችኋል እንጨርሳለን ነው ስለዚህ ሊኩዊድ ሊሚት ማለት በ25 ነምበር ኦፍ ግሎስ የሚገኝ ሞስቸር ኮንተንት ነው ይላል መጽሐፉ ሊኩዊድ ሊሚት ማለት በ25 ነምበር ኦፍ ግሎስ የሚገኝ ሞስቸር ኮንተንት ነው ስለዚህ ሰርተን ዳይሬክት በ25 ማግኘት ስለማይቻል ነው ለዚህ ቅድም 3 ጊዜ ሰራችሁ ሰርታችሁ በአንዴ በ25 የሚገጥም ከሆነ 3 ትሪያዝ መስራት አይጠበቅባችሁ ማማ በ25 የሚገጥምልን ከሆነ በአጋጣሚ 3 መስራት አይጠበቅብንም ማለት ነው። ስለዚህ አሁን በ25 ስላልገጠመ 3 ትሪያል ሰራን። 3 ትሪያል ሰርተን ሞስቸር ኮንተንቶች አገኘና አይደል? አዎ። የመጀመሪያው ግራፍ ስንሰራ ኤክስ አክሲስ ላይ ምንድነው እንደረድረው ነምበር ኦፍ ብሎስ፣ ዋይ አክሲስ ላይ ሞስቸር ኮንተንት። ስለዚህ ነምበር ኦፍ ብሎስ ትንሹ ስንት ነው? 29 30 ድራይ ወደ ዊክ መስራት ይቻላል፣ ከዊክ ወደ ድራይ መስራት ይቻላል። ሁለቱም ማለት ነው። ያ ማለት ውሃ እየጨመርን ለዚህ ቅድም እንደሰራት መስራት ይቻላል፣ አሊያ ደግሞ ከውስጡ ኢቫፖሬት እንዲያደርግ እያደረግ መስራት ይቻላል ማለት ነው። የሚቀለው ግን የትኛው ነው? ውሃ አድ እያደረግ የምንሰራው ይቀላል። ስለዚህ አሁን የመጀመሪያው ሞስቸር ኮንተንት ትንሹ ስንት ነው? 56 ነው። አሁን መጀመሪያ ስንት መጣ? 65 መጣ ነው። ሁለተኛ ላይ 62 ሶስተኛ 56 ምንድነው የሚለው ህጉ? ነምበር ኦፍ ብሎስ እየጨመረ የሚሄድ ከሆነ ሞስቸር ኮንተንት ምን መሆን አለበት? እየቀነሰ መሄድ አለበት። ተስማማ? የመጀመሪያ ነምበር ኦፍ ብሎስ በስንት ነው የገጠመው? በ30 ነው። ለምንድን ነው እስከ 30 የሄደው? ውሃ ስላነሰው። ስለዚህ ትንሹን የውሃ መጠን የሚሰጠን የመጀመሪያው ትሪያል። ሁለተኛ ላይ ውሃ ቀነስን ጨመረ። ሁለተኛ ትሪያል ስንሰራ ውሃ ጨመርንበት ወይስ ከውስጡ ነው ኢቫፖሬት ያደረገው? ጨመርና ውሃ ጨመርን ማለት ሞስቸር መጨመር አለበት አይደል እንዴ? እኛ ጋር ግን ምንድነው የሆነው? ቀነስ ነምበር ኦፍ ብሎዝም እየቀነሰ ነው፣ ሞስቸር ኮንተንቱም እየቀነሰ ነው የመጣው። መሆን ያለበት ነምበር ኦፍ ብሎዝ የሚቀንስ ከሆነ ሞስቸር ኮንተንት መጨመር አለበት። ምክንያቱም ውሃ ሲበዛ ነው ቶሎ የሚገጥመው ማለት ነው። ተግባባ? ስለዚህ ይሄ የምን ችግር ሊሆን ይችላል? ዳይሬክት ነው ያው መናገር የምችለው በኮንፊደንስ። ሊኩዊድ ሊሚት ስንሰራ እዚህ ጋር ከወሰድን በኋላ ሳምፕሉን ውሃ ጨምረንበት ለ24 ሰዓት መቀመጥ አለበት። ተግባባ? ውሃ ጨምረንበት የመጀመሪያው ሚክስ አርገን ምንድነው 24 ሰዓት መቀመጥ አለበት። ምክንያቱም የጨመርነው ውሃ ሙሉ በሙሉ ምን እንዲሆን ነው? ፓርቲክል ውስጥ እንዲገባ ማለት ነው። አሁን ግን እኛ ቅድም የመጀመሪያውን ሰራን፣ ሁለተኛ ስንሰራ ምን እየሆነ ነው የሚመጣው? ይመጣል አይደል? ይመጣል በደንብ ስላልጠገበ። ስለዚህ ለዛ ነው የቀነሱ። ሌላ ኢረር ሊኖር ይችላል፣ ኢንስትሩመንት ኢረር ሊኖር ይችላል፣ ፐርሰናል ኢረር ሊኖር ይችላል። አባባና እናንተ አሁን ዳታው ምን እናረጋለን ማለት ነው? እኛ ሐሳቡ ከገባችሁ ዳታውን እንገለብጣለን። አንስማማ? ግልጽ አይደለም እንዴ?
ጨምራበት ሚክስ አርጋ ወዲያው ነው ይሰራ ነው ለምን ጊዜ ስለሌለም ማለት እንደርጉ ምን ያልኩ ነው ውሃ ጨምራ የመጀመራው ምን መሆን ያለበት ይያልኩ ነው ተከኖ 24 ሰዓት መቀመጥ አለበት እንድታቁ ነው ለወደፊት ካስቀመጣችሁ በኋላ ሚክስ እናረግና ፈርስት ትሪያል ከስንት ከስንት ብለና 25 በ30 ከገጠመ በኋላ እንደገና ነጺ ምንድነው ያደረገችው ሁለተኛ ትሪያል ለመስራት ውሃ ጨመረችበት ውሃ ስትጨምር የመጀመራው ሞስቸር ኮንተንቱ 65 ከመጣ ግልጽ ነው ውሃ ስንጨምር ከ65 ያንሳል ወይስ ይጨምራል መጨመር ነበረበት የኛ ግን በኢረር አልጨመረም ይላል ስለዚህ ነምበር ኦፍ ብሎዙ 30 ነበር 65 ነው ለአሰራር እንዲመቸም ምን ይያልኩ ነው ስራው ኢራን ተፈጥሯል እንደጉ ምን ማድረግ አለብን ያንኑ ሳምፕል እንደገና እንወስድና ሌላ ቴስት መስራት አለብን ተግባባን አሁን ግን ጊዜ ስለሌለ አሳቡ ከገባችሁ ቁጥር እናስተካክለውና ቀጣይ ስራ እንስራ ይያልኩ ስማማላችሁ እዚህ ጋር ሰምታችሁ አይደለ ስራችን ላይ ኢራን ተፈጠረ የኢራኑ ምክንያት ደግሞ ተደጋገረ አዋንዳው ማተባውቅ ያለባችሁ ነምበሩ ፍሎስ ሲቀንስ ሞቸር ኮንቴንት ይጨምራል በቃ ይሄንን እንዳትወስዱ ለራሳችሁ ምን ጊዜ ማተርበግል እንደዚህ ሲሰራ ማለት ነው ነምበሩ ፍሎስ እየቀነሰ ይሄዳል ሞቸር ኮንቴንት እየጨመረ ይሄዳል ነገር ግን እኛ እንዳለችን ቁሜ የመሳሪያዎቹም ስጠት ሊኖር ይችላል ማለት ነው ካልብሬት ያልተደረጉ ናቸው ሚዛኑ ላይ ምናምን የሆነ የኢንስትሩመንት ችግር ሊኖር ይችላል ፕላስ ደግሞ እኔ መጀመሪያ ላይ እንደያሉ ቁሜ የደገመችው ለ24 ሰዓት ምን ማድረግ አለብን ብያለሁ ሶት ማድረግ አለብን ብዬ ቅድሚያ ለግራቸዋለሁ አይደል እንዴ ቁሜ ደገመችው እንጂ የዚህ ኢረር ነው አመስራችንን ችግር የፈጠረብን ነገር ግን እናንተ ለጀነራል ኖሌጅ ነምበሩ ፍሎስ እየቀነሰ ሲሄድ ሞስቸር ኮንቴንት መጨመር ነበረበት በቃ እንደሚጨምር እናንተ ነው ተግባብተናል ነገር ግን ቁሜ ማድረግ ዳታውን አስተካክለን ግራፉን እንስራ ተስማማናል ስለዚህ ምንድነው የምናረጋው ግራ እንዳይገባችሁ ጌታ መጣሽ እንዳትሉ 56 የመጣው የመጀመሪያ ላይ ነው ብለን እንሰጥ ተግባባን ወደ ኋላ እንደልደው ለምሳሌ 56 የሰጠን ነምበር ኦፍ ብሎ ስንት ነበር መጀመሪያ እንደው ነው 16 ነው እኛ ግን 30 ነው የሰጠን ብለን 56 ነው የሰጠን ያ ማለት ምንድነው ትልቁ ነምበር ኦፍ ብሎ ትንሽ ሞስተር ኮንተንት ነው የሚሰጠን ፎርማታችሁ ላይ ቀስ ብላችሁ ማስተካከል ትችላላችሁ። ማለት ነበረበት እንደዚህ ነበር። 16 ትልቁ ሞስተር ኮንተንት ነበር ቢሰጠን የሚገባው።
moisture content ወይለዋል ከዛ በኋላ ያገኘነው number of flows እና moisture content ለምሳሌ 56 የሚሰጠን number of flows 30 ነው ብለናል 62 የሰጠን 29 65 የሰጠን 16 እንደዚህ ካደረግን በኋላ እነኚህ ፖይንቶች እናገናኛለን ማለት ነው ፖይንቶቹን ካገናኘን በኋላ አሁን ትልቁ ነጥብ ያለው እዚህ ጋር ነው። ፖይንቶቹን ካገናኘን በኋላ ሊኩዊድ ሊሚት የሚባለው በስንት ገጠመ ነው ብያለሁ ቅድም? 25 ነምበር ኦፍ ፍሎስ። ስለዚህ 25 ማለት በ16 እና በ29 ነው፣ በ29 እና በ30 ማለት ነው። እዚህ ጋር ነው ያለችው። ስለዚህ በ16 እና በ29 ማካከል ምን አለ? 25 አለ። እቺን 25 ቁጥር ይዘን ወዴት እንሄዳለን ማለት ነው? ወደ ግራፉ እንሄዳለን። ልክ ግራፉን ቼክ ስናደርግ ወደ ላይ አይደለም። ግራፉን የነካንበት ቦታ ይዘን ወዴት እንሄዳለን ማለት ነው? ወደ ዋይ አክሲስ። ወደ ዋይ እንመጣለን ማለት ነው። እቺ ፖይንት ይዘን ወደዚህ ሚሊሜትር ፔፐር ከሆነ ይዛችሁ ወደ ላይ ትወጡና ወደዚህ ትታጠፋላችሁ ማለት ነው። ወይ ደግሞ በኤክሴል ስሩ። እዚህ ቦታ የምናገኘው ሞስቸር ኮንተንት ምንድነው ማለት ነው? ሊኩዊድ ሊሚት ነው። ተግባባ ነው? ግልጽ አይደለማ። ማለት ግዴታም ማድረግ አለብን። እንደገና ቴስቱን ትደግማለህ እንጂ ግራፉን ሰርተህ ማየት ችግር የለውም። እኔ አሁን ብሰራ ቀላል ነው። እነዚህ ከዚህ ጋር ልክ እቺ ስሎፓ ግራፏ ባለችበት ላይ ወደ ላይ ወጥተን ተች ሲያደርግ እናቆማለን። ከዛ በኋላ ወደ ጎን የምናደርጋት ምን አለች? ሊኩዊድ ሊሚት ናት። ግን ከዚች እስከዚች ያለችውን አሁንም በምንድን ነው የምናገኘው? ቆጥረን ማግኘት እንችላለን። በግምት ተሰራ ትችላለች። ተግባባ? ከሱ ላይ ይሄ ምንድነው? ስቴቶችን ነው የተባበሩት። ሊኩዊድ ስቴት አለ፣ ፕላስቲክ ስቴት አለ፣ ሰሚ ሶሊድ አለ፣ ከዛ ሶሊድ አለ አይደል? ሶሊድ ማለት ምንድነው? ምንም ውሃ በውስጡ የለም ማለት ነው። የደረቀ ተግባባ? ደረቅ ነው ማለት ነው። ያ ማለት ሞስቸር የለው ሶሊድ ስቴት ከገባ በኋላ። ሰሚ ሶሊድ ውስጥ እያለ ግን ምን አለው? የተወሰነ ሞስቸር አለው አፈሩ ማለት ነው። ፕላስቲክ ስቴት ከሆነ ደግሞ ቅድም ምን እያደረግን ነበር? ሮል እያደረግን ነበረ። የፈለግነውን ነገር መስራት የምንችልበት ስቴት ምንድነው ብለናል? ፕላስቲክ ስቴት። ሊኩዊድ ስቴት ደግሞ ምንድነው? ውሃ በስቶበት ልክ እንደ ሊኩዊድ ወይ ደግሞ እንደ ፈሳሽ መፍሰስ የሚችልበት ስቴት ምንድነው? ሊኩዊድ ስቴት። አግባባና አይ ወደ ግራፉ በኋላ ብዙ ሰው ስላልገባው እናንተ ስለገባችሁ። ስለዚህ አሁን ምን እያልን ነው? አተርበርግ የሚባል ሰውዬ ሊኩዊድ ሊሚት፣ ፕላስቲክ ሊሚት፣ ሽሪንኬጅ ሊሚት ብሎ ያስቀመጠው ሊሚት የትኛው ነው ማለት ነው? አንድ አፈር ፈሳሽ ከነበረ ውሃ ከውስጡ እየወጣ እየወጣ እየደረቀ ሲሄድ ምንድነው? ወደ ፕላስቲክ ይቀየራል አይደል? እቺ ድንበር ነው። እቺ ምንድናት ማለት ነው? ሊኩዊድ ሊሚት ነው። እቺ ፖይንት ሊኩዊድ ሊሚት ነው። ይሄኛው ምንድነው? ከዚህ እስከዚህ ድረስ ሊኩዊድ ስቴት ነው አይደለም? ሊኩዊድ ስቴቱን ጨርሶ ወደ ፕላስቲክ ስቴት ሲገባ እቺ ድንበር ምንድናት ማለት ነው? ሊኩዊድ ሊሚት። ሊሚቱ ላይ ከደረሰ በኋላ ወደ ነው የሚጠራው? ወደ ፕላስቲክ ስቴት ነው የሚጠራው። ስለዚህ አሁን ፕላስቲክ ስቴት ውስጥ ደግሞ እዚህ መሀል እያለ ይሄ ሶይል ምንድነው ማለት ነው? ፕላስቲክ ስቴት ነው። ስቴቱን ጨርሶ እዚህ ጋር ሲደርስ ምንድነው? ፕላስቲክ ስቴት ሊሚት። ፕላስቲክነቱን የሚያበቃ እዚህ ጋር ከፕላስቲክ ሊሚት በኋላ ደግሞ ምን አለ? ሰሚ ሶሊድ። ሰሚ ሶሊድ ማለት የተወሰነ ውሃ በውስጡ አለ ማለት ነው። እሱን ስጨ
ስጨርስ ደግሞ እዚህ ጋር ያለችው ፖይንት ምንድነው? ከሽሪንኬት ሊሚት በኋላ ያለው ስቴት ምንድነው ማለት ነው? ሶሊድ ስቴት። ሶሊድ ስቴት ማለት አንድ አፈር ደርቆ አይታችኋል? ልክ እንደ ጠጠር ነው የሚሆነው ጥንካሬ። ግን በውስጡ ምን የለም ማለት ነው? ምንም አይነት ውሃ የለም። ይሄ ገብቷቸው። ስለዚህ አሁን ሊኩዊድ ሊሚት ማለት ልክ አሁን ከተለያየ ክልል ነው አይደል የመጣችሁ እናንተ? ከደቡብ የመጣ አለ፣ ከቤኒሻንጉል የመጣ አለ። እስኪ ኦሮሚያ ክልል ስትመጡ ድንበር ይኖራል አይደል? የለም። በአማራ ክልልም የመጣችሁ ወደ ኦሮሚያ ክልል ከመግባታችሁ በፊት ድንበር አለ። ወንድ ሊሆን ይችላል ኬላ ወይ ኬላ ሊሆን ይችላል። በቤኒሻንጉል የመጣ ልክ ወደዚህ ሲመጣ ኦሮሚያ ክልል ከመግባቱ በፊት ምን አለ? ወንዝ አለ፣ የሆነ ዳጉስ የሚባል ተግባባና። ያ ወንዝ ምንድን ነው ማለት ነው? ለሁለቱ ድንበር ነው ማለት ነው። እቺ ነገር እንደዛ ወደዚህኛው ክልል ሳይገባ ያለቻ ድንበር ምንድን ናት ማለት ነው? ሊኩዊድ በሀያ አምስት ነምበር ኦፍ ብሎስ የሚገኝ ሞስቸር ኮንተንት ነው ይላል። ማን ሰውሱ አተርበርግ የሚባል ሰውዬ ሊኩዊድ ሊሚት ማለት በሀያ አምስት ነምበር ኦፍ ብሎስ የሚገኝ ሞስቸር ኮንተንት ነው ይላል ነው። ስለዚህ በሀያ አምስት ነምበር ኦፍ ብሎስ የገጠመውን ለማግኘት ቅድም ሰራ ቴስቱን ስንሰራ በአንዴ ማግኘት ስለማይቻል ሶስት ጊዜ ሰርተን አንደኛው በሰላሳ ነው የገጠመው፣ ሁለተኛው በ29 ነው፣ ሶስተኛው በ16። አሁን በዚህ መሀል ስንሰራ በ25 የገጠመ ቢኖር ኑሮ ሶስት ያንሰራ ነበር። ለምን እዚህ ጋር በ25 የገጠመ ሞስቸር ኮንተንት ሊኩዊድ ሊሚት ነው ስለሚል፣ ስለዚህ ምንድነው የምናደርገው ማለት ነው? እነኚህን እንሰራና በግራፍ እንፈልጋለን ማለት ነው። ግራፉ ላይ ነምበር ኦፍ ብሎስ ወደ ኤክስ፣ ሞስቸር ኮንተንት ወደ ዋይ። ስለዚህ አሁን ይሄንን ካስቀመጥን በኋላ 25ን ግዴታ እንፈልጋለን። 16 ብሎ ከዛ ይሄ ለእናንተ ይነገርም 17 19 እያለ ይቀጥልና 25 ላይ ደረሰ። ተግባባን? ይቺን 25 ነው የሚፈልገው። 25 ያለችበትን ቦታ ይዝና ወደ ሄዳለሁ ማለት ነው። ወደ ላይ ወደዚህኛው ግራፍ ነው። እቺን ይዤ ወደ ላይ ወጥቼ ልክ ግራፉን ስንነካ ታች ስናረጋው ወደ የት እንሄዳለን ማለት ነው? እቺን ፖይንት ይዘን ወደ ዋይ አክሲስ እንመጣለን። ወደዚህ እዚህ ቦታ የሚገኘው ምንድነው? በዚህ የደረደርኩት ሞስቸር ኮንተንት ነው አይደል? እዚህ ቦታ የምትገኝ ሞስቸር ኮንተንት ምንድናት ማለት ነው? ሊኩዊድ ሊሚት ናት። ከዚህ በላይ ያለው ምን ውስጥ ነው ያለው? ፕላስቲክ 65 አሁን ትልቅ ነው ሞስቸሩ። ስለዚህ ፕላስቲክ ስቴት ሳይሆን ሊኩዊድ ስቴት። ውሃ የሚበዛ ምን ውስጥ ነው? ፕላስቲክ ስቴት ነው፣ ሊኩዊድ ስቴት ነው። ስለዚህ ከዚህ ወደ ላይ ያለው ምንድነው ማለት ነው? ሊኩዊድ ስቴት ነው። ይሄ 65 እዚህ አካባቢ ነው ያለው ማለት። ስለዚህ እዚህ ጋር የምናገኘው እናንተ አሁን በኢንተርፖሌሽን መስራት ይችላል። እዚህ ጋር የምናገኘው ሞስቸር ኮንተንት በ62 እና በ65 ማለት ለምሳሌ ሌት ብዬ እኔ እናንተ ሰርታችሁ ማግኘት ትችላላችሁ። ለምሳሌ እቺ 63 ብትሆን ኤግዛምፕል ብዬ ነው። እቺ 63 ብትሆን ሊኩዊድ ሊሚታችን የዚህ አፈር ስንት ነው ማለት ነው? 63 ነው ማለት። ሊኩዊድ ሊሚታችን 63 ነው ማለት። ተግባባና? አሁን መቶላችኋል። ሀሳቡ ትንሽ ቢመጣላችሁ። አሁን እቺ 63 ምንድን ናት? ሊኩዊድ ሊሚት ነው። ሊኩዊድ ሊሚት 63 ስራዬ ሌላ ስራ የለውም። ምንድነው ያለው? ቅድም ሳምፕል ወሰድ፣ የትኛው ልክ እንደ ሊኩዊድ ሊሚት በ 0.425 በዚህ ሚሊሜትር ሲፕ ፓስ ያደረገው ነው።
ነፍቶ ፓስ ያደረገ ወይ ደግሞ ነምበር 40 ባላል 425 ማይክሮ ይባላል። በዚህ ወንፊት ፓስ ያደረገው ነው እነዚህ ግድ የሚወሰደው ነግራቸዋለሁ። ስለዚህ አሁን ካስፖ ላይ እንደሚያደረገው እነዚህ 20 ግራም የሚሆን ፕሌት ላይ አስቀምጥ። ከዛ በኋላ ምንድነው ያደረግነው? ግላስ ፕሌቱ ላይ ሮል አደረግነው። ሮል ስናደርግ ከ80 እስከ 90 በአንድ ደቂቃ ውስጥ ሮል ማድረግ አለብን ይላል ጀነራል አይዲያ። በአንድ ደቂቃ ከ80 እስከ 90 ሮል ማድረግ አለባችሁ። ፍጥነት ሊኖራችሁ ይገባል ማለት ነው። ሌላ ምንድነው? ፕላስቲክ ሊሚት ማለት አሁን በደንብ ስለ ሊኩዊድ ሊሚት ማለት በ25 ነምበር ኦፍ ብሎት የገጠመ ሞስቸር ኮንቴንት ነው ብለናል። ፕላስቲክ ሊሚት ማለት ደግሞ ምንድነው? 3 ሚሊሜትር ዲያሜትር ላይ 3 ሚሊሜትር ዲያሜትር ላይ እያለ ቪዥዋል ክራክ ያደረገ ፕላስቲክ ሊሚት ላይ ደርሷል። ፕሮሲጀሩ ላይ 3 ሚሊሜትር ዲያሜትር ወይ ደግሞ ቢክ ስክሪፕቶ ውስጥ ላይ ቀለም ያዘቻን የሚያክል ላይ ሲደርስ ቪዥዋል የሚታይ ክራክ የሚያደርግ ከሆነ ያ ስቴትመንት ምን ማለት ነው? ፕላስቲክ ሊሚት ነው ማለት ነው። ከዛ በኋላ ያ ዝም ብለን ብናድበለብለው ወደ ምን ውስጥ እየገባ ነው? ወደ ሰሚ ሶሊድ እየገባ ነው። ስለዚህ ልክ 3 ሚሊሜትር ላይ ዲያሜትር ላይ ያለ ክራክ ያደረገው ምን አደረግ? ሳምፕል ወሰድንና ካን ውስጥ ጨመርነው። ስለዚህ ይሄኛው ሊኩዊድ ሊሚት ማለት በ25 ነበር ብሎት የገጠመ ነው ያ። ፕላስቲክ ሊሚት ማለት ደግሞ 3 ሚሊሜትር ዲያሜትር ላይ ያለ ክራክ ያደረገ። ስለዚህ አሁን አሰራሩ ምንም ሌላ ስራ የለውም፣ ሞስቸር ኮንተንት ዲተርማይን ማድረግ ነው። ከዛ በኋላ ግን 3 ላይ ሰራ ነው 3ቱን ምን ማድረግ ነው? አብሬጅ ማድረግ ነው አይደል? ስለዚህ አብሬጅ አድርጋችሁ ስንት ነው የሚመጣላችሁ ፕላስቲክ ሊሚት? ሰላሳ ነጥብ ስምንት ስምንት ያው ስምንት ማለት ነው። ሰላሳ ነጥብ 79 ልክ ነች። አዎ 32 ነጥብ 32 ነጥብ 21 ይመጣል። 21 አዎ አን አንድ ይሄ ምንድነው? ፖይንቶ ኢንተርሴክሽን ሳይሆን ምን ብያለሁ? ፕላስቲሲቲ ኢንዴክስ። አሁን ዋናው ጫወታ መስማት ያለባችሁና ማወቅ ያለባችሁ እንዴት እንደመጣ አይታችኋል። ፕላስቲሲቲ ኢንዴክሳችን ስንት መጣ? 32። ስለዚህ ይሄን 32 ይዘን ወዴት እንሄዳለን ማለት ነው? ወደ ስፔሲፊኬሽን ይላል። ስፔሲፊኬሽናችን ምን ይላል? አሁን ኮምፔር የምናደርገው ሊኩዊድ ሊሚት እና ፕላስቲክ ሊሚት ሳይሆን ማንን ነው? ፒአይአችን እንደ ሐሳብ ግን አንዳንዴ ምን ይሆናል መሰረት ፕላስቲክ ሊሚት ከሊኩዊድ ሊሚት ይበልጣል። ያኔ ምንድነው የምታገኙት? ኔጌቲቭ ይሆናል ወይ ደግሞ ፕላስቲክ ሊሚት እና ሊኩዊድ ሊሚቱ እኩል ቁጥር ይሆናል። አሁን ለምሳሌ ሁለቱም 63 ቢመጣ ምን ይሆናል? 0 አይደል? እንደዚህ አይነት ጊዜ ያ ማቴሪያል ምን ማለት ነው? ነን ፕላስቲክ ማቴሪያል ኔጌቲቭም ከመጣ ወይ ደግሞ በሌላ አባባል ፕላስቲክ ሊሚት ከሊኩዊድ ሊሚት የሚበልጥም ከሆነ ሊኩዊድ ሊሚት እና ፕላስቲክ ሊሚትም እኩል ከሆኑ ምንድናቸው ማለት ነው? የማቴሪያል ነን ፕላስቲክ ማቴሪያል ይባላል። ያ ማለት ምንም ባይንድ የሚያደርገው ነገር በውስጡ የለም። ኤግዛምፕል ብለን ሳንድ መውሰድ እንችላለን። ኮርስ አግሪጌት መውሰድ እንችላለን። ተስማማ? ይሄ አሁን ለምሳሌ
ፎርስ አግሪየት ነው አይደል እንዴ? እንደዚህ አርጌ ብለቆ ይጣበቃል አይጣበቅ? ፒአይውን ብንሰራ ምን ይሆናል ማለት ነው? ወይ ኔጌቲቭ ወይ ዜሮ ይሆናል። ነን ፕላስቲክ ማቴሪያል ሳንድም እንደዚህ ይዛችሁ ብትለቁ ምን ይሆናል? ብትን ነው አይደል የሚለው? ለምንድን ነው ፒአይ ስለሌለው? ፒአይ ስለሌለው ሌላ ብዙ ጊዜ ምን አይሆንም ነው ይባላል። ለመንገድ ስራ አይሆንም ይባላል አላ ሁሉም አይደለም። በአባባል ያስተለመድ ነው እንጂ ብላክ ፖተንሻል ነው ፒአይው ትንሽ ከሆነ ለመንገድ ስራ አይሆንም። ቀያማረም ሆኖ ደግሞ ፒአይው ትልቅ ከሆነ ለመንገድ ስራ የማይሆናል። ስለዚህ ይሄ ደግሞ የሚወስነው የዚህ ውጤት ነው። አባባና ሃይ ፕላስቲሲቲ ኢንዴክስ ያላቸው ሶይሎች ለመንገድ ስራ አይሆኑም በአጠቃላይ። ስለዚህ እቺን ቁጥር ይዘን ሃይ ነው ሎ ነው ለን ፕላስቲክ ነው ለማለት ይሄንን ይዘን ስፔሲፊኬሽን ይመጣል። ስፔሲፊኬሽን የኢራ ሊሆን ይችላል፣ የአሽቶ ሊሆን ይችላል፣ የአስተም ሊሆን ይችላል። እናንተ ዲዛይን ሲሰራ በታዘዛችሁት ነው የሚሰሩት ማለት አንዴ ነው የሚሰጠው። ለምሳሌ መንገዱ ዲዛይን ሲደረግ ኢራ ተጠቀሙ ሊል ይችላል። እዛ ላይ እቺን ብቻ ነው የሚያስቀምጠው። ኢራ ተጠቀሙ ከተባላችሁ ከጂኦሜትሪክ ዲዛይን ጀምሮ የምንጠቀመው ስፔሲፊኬሽን የኢራ ብቻ ነው። ስለዚህ እናንተ የኢራ ማንዋል ትፈልጉና ለፒአይ ምንድን ነው የሚለው? ለምሳሌ ከዜሮ እስከ 5 ከሆነ ነን ፕላስቲክ ሊሆን ይችላል፣ ስላይትሊ ፕላስቲክ ሊሆን ይችላል። አግባባና ከ10 እስከ 20 ከሆነ ሚዲየም ሊሆን ይችላል። እኔ አሁን ይሄን በግምት ነው የወሰድኩት። አግባባና 0 ከሆነ ነን ፕላስቲክ ሊሆን ይችላል። አግባባና ነን ፕላስቲክ ለምሳሌ ከ40 በላይ ከሆነ ግሬተር ዛን 40 ከሆነ ሃይ ፕላስቲሲቲ ኢንዴክስ ሊሆን ይችላል። አሁን ይሄ ቁጥር የምናገኘው ከምን ላይ ነው? ከስፔሲፊኬሽን ላይ። ስለዚህ የኛ ፒአይአችን የትኛው ውስጥ ነው ያለው? ሬንጁን እናያለን። ለምሳሌ የኛ 32 ነው አይደል የመጣ? ስለዚህ እዚህ መሃል ለምሳሌ ከ20 እስከ 30 ከሆነ ሚዲየም ነው እንበል። ለምሳሌ ከ30 በላይ ከሆነ ሃይ ፕላስቲሲቲ ኢንዴክስ ነው። ለምሳሌ ኤግዛምፕል ልውሰድ። የኛ የሚያሟላ የትኛው ነው? የትኛው ውስጥ ገባ? አይ ሃይ ፕላስቲሲቲ ኢንዴክስ። ስለዚህ ሃይ ፕላስቲሲቲ ኢንዴክስ ያላቸው ሶይሎች ደግሞ ምን ይሆናሉ? ውሃ ሲያገኙ ቮሊዩማቸው ምን ይሆናል? ይጨምራል። ኤክስፓንሲቭ ሶይል ናቸው። ውሃ ሲያገኙስ ምን ይሆናል? ይኮማተራሉ ወይ ደግሞ ሽሪንክ ያደርጋሉ። ሽሪንክ ሲያረጉ ክራክ ያደርጋል። ይሄ በቀላሉ ጥቁር አፈር መውሰድ ይችላል። ውሃ ሲያገኝ በጣም ቮሊዩም ይጨምራል፣ ውሃ ሲያጣ ክራክ ያደርጋል። ስለዚህ ይሄ ለመንገድ ስራ አይሆንም። ለምሳሌ እንደዚህ ሰርተን እዚህ ጋር ቢሆን ዜሮ ቢሆን ነን ፕላስቲክ። ነን ፕላስቲክ ከሆነ ደግሞ ለምሳሌ አሸዋ ብያለሁ፣ በአሸዋ መንገድ ይሰራል። ለምን? ስለማይ መኪና ሲወጣበት ምን ይሆናል? ብትን ብሎ ይጠፋል ማለት ነው። ስለዚህ እኛ መጠቀም ያለብን ሚዲየም ፕላስቲሲቲ ኢንዴክስ ያለው ማቴሪያል። ለምሳሌ ከ20 እስከ 30 መቶ ቢሆን ኖሮ ለመንገድ ስራ ይሆናል። ስለዚህ ይሄ አፈር ጥሩ ነው ለመንገድ ስራ፣ ቀጥሉ ስሩበት ብለን እናዘዛለን። አግባባ? አሁን ግን ምን ሆነ? ሃይ ፕላስቲሲቲ ኢንዴክስ ነው። ስለዚህ አንጥሎ ለዚ ባለፈው ነገር ሰው ሲታመም ይጣላል እንዴ? ይታከማል አይደል እንዴ? ትሪት እናረጋለን። በኬሚካል ሊሆን ይችላል ወይ ደግሞ መካኒካል ሊሆን ይችላል። ግልጽ ነው አይደል? ምንድነው የሆነ ሃይ ፕላስቲሲቲ ኢንዴክስ ነው። መካኒካል የምናከም ከሆነ ምን እናረጋለን ማለት ነው? ሎ ፕላስቲሲቲ ኢንዴክስ ካለው ማቴሪያል ጋር ሚክስ እናረጋለን ለመጠቀም። አባባ ወይ ደግሞ ምን ጨምሮበታል? ላይ ምናምን ኬሚካል ከሆነ ብዙ ኬሚካሎችን ጨምሮ ትሪት ያደርጋል።